ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ዛሬ በሌላ ቪዲዮ ተገናኝተናል። እንግዲህ ትናንትና ወዲያ ምናምን በለቀቅነው ቪዲዮ ሁላችሁም አዝናችሁ ኢቫናዬ እግዚአብሔር ይማርሽ ብላችኋል። በጣም እናመሰግናለን። አሁን ላይ እንግዲህ ኢቫና በጣም ደህና ነች። አሁን አጋጣሚ ተኝታ ነው፣ እዚህ ተዋት ነው እና ከእንቅልፍ ስነሳ ነው እንግዲህ አሁን ሪካርድ ለማድረግ የመጣሁት እናንተ ጋር ማለት ነው። ግን በጣም ደህና ነች ኢቫና። አሁን በጣም ደህና ነች፣ ምግብም ትወስዳለች። የምትበላው ምግብ ይረጋል፣ አይወጣም እና ሁሉም ነገር ሰላም ነው። ትኩሳቷ ምናምን በቃ ደህና ነች። እንደ በፊቱ የምትበላው ምግብ መጠኑ ከፍ ባይለም ትንሽ ትንሹን ትወስዳለች። በጣም ደህና ነች፣ መድኃኒቷንም እየወሰደች ነው እና እናንተን ከልብ እናመሰግናለን። ዛሬ እንግዲህ በሌላ ቪዲዮ መጥቼላችኋለሁ፣ በጣም በሚገርም ቪዲዮ። ያው ዛሬ ልሰራበት ያሰብኩት አንደኛ ሰሞኑን በጣም ጠፍተናልም፣ አንደኛው እሱ ነው። ሁለተኛው ደግሞ እኛም ደግሞ ፈታ ማለት አለብን። በቃ እንደዚህ የሚያዝናና ነገር ሰርተን ወይ የሆነ ነገር አድርገን ፈታ ማለት ስላለብን፣ ምክንያቱም ሰሞኑን በጣም ተጨናንቀን ነበረ፣ በጣም በጣም ማለት ነው። ለዛም ብዬ ነው የመጣሁትኝ የዛሬው ፕሮግራም። ግን ከዛ በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ የምትለዋበት እንዴት የምትሉት 1 2 3 ማለታችሁን እንዳትረሱ። ዛሬ ቪዲዮ ሀሳብ ገራሚ ነው። ግን በነገራችን ላይ ይህን ቪዲዮ ለመስራት ያሰብኩትኝ ከሁለት ሳምንት ማለት ኢቫና ከመታመሟ በፊት ነበረ እና የሚታዘዝም ነገር ነበረ። እሱን አዝዤ መት ሁላ አልተቀበልኩትኝም ነበረ እና የተቀበልኩትኝ ትላንትና ማታ ላይ ነው የተቀበልኩት። ያን አሁን ዛሬ የማሳያችሁን ነገር ማለት ነው እና በጣም ገራሚ ነው የሚሆነው። እና ዛሬ ይዤላችሁ የመጣሁት ነገር ያው አሁን የገዛሁትን ነገር አሳያችኋለሁ። ግን አጋጣሚ ሆነው ደግሞ አሁን እንደዚህ የተጨናነቅንበት ጊዜ ምናምን ሆነና አሁን የሚለው እኔ ከማደርጋችሁ ከምሰራው ነገር ጋር የሆነ ተያያዥነት ነገር አለው እና ያውላችሁ፣ እቺ መድኃኒት ነች ውስጧ ያለችው ትታያቸው ያለች አለ ልውጠው ነው። እና ይሄ መድኃኒት ምንድን ነው? ውስጡ ዱቄት አለ፣ ፌክ ፕሬግነንት መሆናችሁን የሚያረጋግጥ ነው። ማለት ፕሬግነንት መሆናችሁ እኔ እርጉዝ መሆኔ የሚያረጋግጥ ነው። ይህን ውስጡ ስከተው ሽንት ውስጥ ስከተው ኦር ደግሞ ውሃ ውስጥም ትችላላችሁ። ውሃ ውስጥም ስታደርጉት ሁለት ነው ይመጣልኝ። አንዱን መጠቀም ሁለቱን ለየብቻ መጠቀም ትችላለሁኝ። ስትከቱ ወይ ውሃ ውስጥ ወይ ሽንታችሁ ውስጥ ስትከቱት፣ ከዛ ያንን የእርግዝና ቴስት ማድረጊያው ስትከቱ እርጉዝ ናችሁ የሚል ሁለቱ መስመር ይወጣል ማለት ነው። እና ብዙ አይነት ነው ያለው። በፈሳሽ መልኩ አለ፣ በክሊን መልኩ አለ። እና እኔ ሞር እቺ ቢያንስ እንኳን አጠገቢ ጋር ሆኖ ከሆነ ቴስት ማደርገው እንዳይታይ ብዬ በትንሽ ነገር የሚጨመር ነገር ከሆነ ሊያይብኝ ይችላል። ምናልባት እችን እንዲህ ለማድረግ ቀላል ነው ብዬ በእንደዚህ ያዘዝኩት ማለት ነው። እና አሁን ያሰብኩትኝ እኔ አሁን መጀመሪያ ቼክ አደርገዋለሁ። ሁለት ስለሆነ የተላከልኝ ከእናንተ ጋር አንደኛውን ቼክ እናደርገዋለን በውሃ በኋላ። ግን እሱ ያው እሱ ፊት ነው ኪድ ፊት ነው እንትን ማድረገው ቴስት ማድረገው ማለት ነው። ምክንያቱም ፊት ለፊቱ ቴስት ካላደረግኩኝ ላያምነኝ ይችላል። ከዚህ ፊትም ፕራንክ አድርጌዋለሁ ታውቃላችሁ። ለዛ ይሄንን ማድረገው ምንድን ነው፣ አንደኛውን ከእናንተ ጋር አሁን በውሃ ሞክረዋለሁኝ። የመጣልኝ የውላችሁ እንደዚህ ነው። ይሄ ቴስት ማድረጊያ ነች፣ ትንሿ ይች ቀጠን ምትሏልቻለ እንደዚህ እና እንደዚህ። ይሄ ለሽንት እና ይሄኛው ደግሞ ትንሾቹ ቴስት ማድረጊያ ማለት ነው። ስለዚህ እኔና እናንተን በውሃ ቴስት እናደርገውና ከዛ በኋላ ምልክቱን ካወጣ ሁለት መስመር ካወጣ በቃ ይሄ ነገር ይሰራል ማለት ነው። ስለዚህ በኋላ በሱ ፊት ደግሞ አንደኛውን ከትቼ ሳያየን ከትቼ እንትንለዋለሁ ማለት ነው፣ እርጉዘኝለዋለሁ። እና ግን ካሜራውን ደብቃለሁ ትክክለኛ ሪያክሽኑን እንድታዩት ማለት ነው። ማለት ሪያክሽኑን እና አሁን ይፈልጋል አሁን ምናምን የሚለውን ነገር ትክክለኛውን ነገር ማለት የሚሰማውን ነገር እንድታዩት። ፊት ለፊቱ ካሜራ ይዤ ከሆነ ምናልባት ስሜቱን አላቅም፣ ወይ ሊደብቅ ይችላል ወይ የሆነ ነገር ይችላል አላቅም። ስለዚህ ደብቄ ነው የማደርገው ማለት ነው። አሁን ግን ቼክ ላደርገው፣ ምክንያቱም ላይሰራ ስለሚችል በኋላ ከመዋረድ እሱ ፊት ማለት ነው። እንሞክረው እና ገራሚ ነው የሚሆነው። እና ደግሞ እንዳይጠረጥር ምን አደርጋለሁ መሰላችሁ? ጥሩ ስሜት አልተሰማኝም አሁን። ስለዚህ ደውዬለት ማለት ነው ፕሬግነንሲ ቴስት ማድረጊያ ገዝተህ ይዘህ ና
እና ፔሪዲ ከመጣ ቆይቷል አንድ ለዋለ ሁለተኛ ደግሞ ጥሩ ስሜት እየተሰማኝ አይደለም ስለዚህ ገስተና ይራሱ በገንዘው ራሱ በገንዘው ቴስት ማድረግ ያለው ቴስት ማድረገው ማለት ነው ስለዚህ በፍጹም ሊጣራጥር አይችልም ማለት ነው ካሜራውንም ስለምደብቀው እንግዲህ እስቲ ይሄን ከፍተን እንሞክረውና እውነት አረግዛለሁ የፌክ ማለት ነው እና ይችኛዋ ትቀመጥ እስቲ ይኸውላችሁ እዚህ ጋር ውሃ ይዤ መጥቻለሁ እንደዚህ እንጨምርበትና ይሄኛው ይኸውላችሁ አዲስ ነው የከፈትኩት ትንሿን ነው ላኩልኝ ለምን እንደሆነ አላውቅም ትልቁን አላኩልኝ እሱ ግን በእርግጠኛ ትልቁ ገዝቶ የሚወጣ ይመስለኛል የውላችሁ ይሄ የውላችሁ ይሄ ምንም የለውም ስለዚህ ይህን ስከተው መስመር ከወጣር ጉዙ ነው ያደርገኛል ማለት ነው ብቻ ንክተተው እስቲ ኦኬ የሆነ ነገር ነው እናንተ ጉድ ፈላ የውላችሁ አም ትንሽ ይሄ ነገር ነው ጌታ ሆይ ውሃውና ብስጭበት ይሆን እንዴ ኦኬ ሽጋባ ወይኔ በሰራ በኢየሱስ እናንተ በጣም ትንሽ ይቅይዘሽ በጣም ትንሽ ሲመስለኛል ግን ውሃውና ብስጭበት አለ መሰለኛል አቀብ ላይ ሰራል ይችላል አሁን ነው ግን ብቻ ይወላችሁ አይ ቲንክ እንደዚህ ነው ይገባ ወይኔ ጌታ ይታያችኋል አንድ መስመር ነው እስካሁን የወጣው ያቻላል ግን አስጠግቻ ሳይያችኋለሁኝ እንዴ ይወጣል እንዴ ያስፈራል እናንተ መስመር የምር መሰለኝ ይሁን ፈዘዝ አለ ገና ማለት ነው ወጣ እንዴት ቆይ ላሳያችሁ እንዴ በውሃ ቢሆን ይሰራል ማለት ነው ታያችሁ ሁለት መስመሩ እዚህ ጋር ማለት ነው እዚህ ጋር አለላችሁ አዱን ፎከስ እንዳደረገ አላቅም ብቻ ግን በኋላ ላይ ነው ማየው ግን ሁለት መስመር ወጥቷል ያ ማለት እሱን አሁን ይቀረኝ ከዚህ በኋላ ምንድነው ገስተክና ማለት ነው ምክንያቱም እኔ እዚህ ገዝቼ ይጣብቀው ሜቢም ደሞ እንዳልጣራጠር ነው ይሁሉ ነገር ማለቀው ራስ ገዝቶ ይምጣና ከዚህ በኋላ ያው በሽንት ነው ይባሃው ነው ሞከኩትም ወር ደሞ አሪፍ ይሆናል ማለት ነው ውጤቱ በሽንት ይሁን በልባሽት ሲሆን ስለዚህ በኋላ እስሚለው ነገር አብረና ያለን ማለት ነው ካሜራ ደብቃለሁ በኋላ ሲመጣ ላችሁ እዚህ ጋር ካሜራውን አዘጋጅቻለሁ ምክንያቱም የሚመጣበት ሰዓት ስለማለቅ ቶሎ አዘጋጅቼ ልጠብቅ ብዬ ነው እና ቅድም ያልኳችሁ ነገር ልደውለት ራሱ ገዝቶ ይዘናል ብለዋል ብዬ አይደለ አሁን ልደውለት እና የሚለውን እነግረዋለሁ ማለት ነው ገዝቶ እንዲመጣ ጊዜ ግን እንደዚህ የሚያደርገው ሲመጣ ሊደርስ ብለው እንደዚህ ማያነሳው ሲደርስ ምናምን ነው አያነሳ ሄሎ አልወጣም እንዴ ትዛ ልስ ነው እኔ የምልህ ይባላል ያስቀጥልሽ ይባላል
ኢቫና ይሰልች አንቺ ያገኘ ይገርም ሳለኝ ተቆሰጥ ተከታለ ዘርክ ያለም አረ ዛሬ ደና ነች ምግብ ነው ስለሰማል ያ ምግብ ራሱ አንደርፍት ባይሆን ትንሽ ትንሽ ብታለች ወጥ አሃ ቆይ ይደውልኩልህ እንት ነው ትንሽ አሞኛልና እኔ አይ ትንሽ ምን ይሰማኛል ለምና አንተ ፈልጌ ነው ይሄ ፕሪሚየር ቴስት ማድረጊያው እሱን ገስተን ትመጣ ፕሪግናንሲ ቴስት ማድረጊያው ገስተን ትመጣ ብዬ ነው ለማ ለይባ ለይና ምን አይጥቅም ጥቀው ለማ ብሎ አይ ፔሪድ ከመጣ አንዴ ያቆየ ሁለተኛ ደግሞ ጥሩ ስሜት ይሰማኛል እና ቼክ ማድረጉ ጥሩ ነው ስለዚህ ይዘህ ነው ቆይቷል እሱ አንተ ረስተሃል ቆይቷል አረ ማን ያለ እንደዛ እኔ እንደዛ ብያለሁ ተመስነት እንደዛ አመኛለሁ መሰለኝ አይ አልመጣ ቆይቷል መስሉክ ነው አንድ ሳምንት መስሉክ ይሆናል እንጂ ቆይቷል እንዴ ያለ ድም ባላን በስበብክ እንዴት ነው ያቱን ወጣው መኪና ሳይኖር ወዲህ ሲቆርጥሽ ወዲህ ቆርጥ አረከስኩ እንደዚህ አረከስኩ ወራ በእናንተን እንደዚህ ትሎ ይዘና እንዳትረሳ አደራ እኔ ምርም ይወራለሁ እህ እንዳትረሳ ይምርኝ ነው የምርኝ ነው ነክ ይዘናብየዋለሁኝ እንግዲህ የሚለውን ነገር አብረን እናያለን ሲመጣ ያው እንዳልኳቸው አያችሁ አይደል ሊጠራጠር ይችል ነበር ራሴ ገዝቼ ቢሆን ስለዚህ ራሱ ገዝቶ መምጣቱ አሪፍ ነገር ነው እንግዲህ በኋላ ሲመጣ አብረን እናያለን ምን እንደሚል እስከዛው ባይ ሲረገዝ ያሉ ስሜቶች ናቸው የተሰማኛል ለው በዛ ላይ ቆየብኝ በቃ አረ ቆይ ባለፈው ምን እንደነሽ ፕሬጀ ባለፈው ከመጣ ብቻ ሳንሳም በፊት ምን ነበር ፕሬጀ መጣልኝ ታዲያ ምን ነበር ታዲያ ሽኔ
ይመጣ መሰለኝ እና ምን ይመጣ ነው አልኩ ግን መጣው ሆሪ ቆጥ ይባስ ብለስ እንኳን ይልኩና ሰጠ ደስ ተደረክሱ ነው ነው አሁን ምን አብሽ መስኮኮ ነው አብሽ ትገባለህ እኛ በጣም መጥፎ ማስታወሻ ነው ካልሆነ ማለት ነው።
ነው ማምን አንዴ ልትይ ነው ቀጥታ ነው ነገር
አውሪሽ ከጥ ምን ትይነበር? አቀናበረ አንተ ነበር? ታይ ነበር? ታከሽ የሰሽ እንደ ነበርሽ? የማን? የጎሮሽ እንደ የሰጂ ሰራይ ቢጂ ወጥቲ እርጉዝ ይወለ ሲፈልጊ አሽርበት እሺ ምን ይላል ያታው ይታውቃል ለናስ መስመጣ ማለት ነው ይታውቃል እንዳ ኮፒ የሰጂ ካፈታው አንተ የሰጂ ትጀረ ተሰረ አሶም እንዴ ሲገበሰ ፓፓፓፓፓ ማለት ነው ምን ያለሽ? እንትኑን ጫውስ እስከትጂ ኬሚስትሪ ኮሪ አይ ኖ ኬሚስትሪ ኦኬ ጫውስ ቢዝነስ እ ምን እንደሆነ ይባላል ሊታሲስ ነው ይባላል ምን ምን ዲስ መስፔክተር ነው ድሮ ትዝጃ ኬሚስትሪ አይ ዲስ መስፔክተር ነው እንደዚህ አሲድ እና ቤዝ ለመለየት ነው ምን አምጫ ዲስ መስፔክተር ኤኒዌይስ እሺ እንደና ፈይራ ፈይከን እንዴት ነው ለኔ ከገዛው አይደል ትገዛው ለሚያስች ንጥረ ነገር ገዝቼ እሱ ይጨምራል ከዛ ሰራውልክ እንዴ ካሜራ መኖሩ ከ100% 90% አጥፋለሁ እንዴት አን እንዳለ እርግጠኛኛ ወይስ ካልተጠቀቁ ስመጣ ግን ስቀሽ ተበክሽ አንደኛ የገመትኩት እርግጥ መሆንሽ አውቀሽ ለኔ ሰርፕራይዝ ታደርጊኝ መሆኑን አውቄ የሆነ ቪዲዮ እንዳላበላሽብሽ ያሰው ያስደያ ያሳመርኩ ነበር ሁለት ፕራንክ እንዳልሆነ ደግሞ የፈራሁት ፕራንክ አይሆንም ይደመሰኩ ደግሞ ራስ ላይ ይዘው ቆበ ራስ ላይ ይዘው ያ ሶስት ሳክሽ በጣም ስስቂ በቃ ይልኩ ግን የምር የመጀመሪያ ግን የሰው ሽንት መስሏል አይደል እ የሰው ሽንት መስሏል አይ መስሏል ለማንኛውም ይሄን ይመስል ነበር ፕሮግራማችን ምን አይነት ነገር እንግዲህ ይሄን ይመስል ነበር ፕሮግራማችን በጣም አሪፍ ነው ለምን ታምር አላወቀው ነበር ደሙ ሊታወቅም አይችልም እናንተም ልጅ ነገር ተጠቀማት አይደል ምን ያከረ ንገው ለበላ አጥይ ለበላ እንዲቆም ለበላቴ አመይ ማለት ንገም በላ ስለዚህ በቀጣይ ቪዲዮስ ግን እንገናኝ ድረስ እንገናኛለን ባይ